ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አባቶቻችን፣ እናቶቻችን፣ እንደዚሁም ህጻናት፣ እህቶች፣ ወንድሞች እንደምትመለከቱት ማማጻሂን ወደ እናንተ ካስተዋወቅን ጀምሮ እየደገፋችኋቸው ትገኛላችሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። ማማጻሂ ቤታቸው ምን እንደሚመስል እንደነበረ ታውቃላችሁ። ታድሷል። በንዋይ ወይም በገንዘብ ደረጃም ደግሞ የተወሰነ እናንተም ረድታችኋቸዋል። አሁን ያንን እየዞሩ ሀይላንድ ለቁሞ በኪሎ ሽጦ አንድ ትፍኝ እንጀራ ለማግኘት ጥረት ማድረግ እሱ ያው ከእድሜያቸውም አንጻር ትንሽ ከባድ ነው። ውሻም ነክሷቸው እንደነበር አይታችኋል ሀይላንድ ሲለቅሙ እና አሁን የቤት ቁሳቁስ ከሚያስፈልጋቸው ነገሮች አንዱ ቴሌቪዥን ነበረ። በአሁኑ ሰዓት ቴሌቪዥን ቅንጦት አይደለም፣ ቀላል ነገር ነው። ብዙ ነገሮች ያው እሳቸው እናት ከመሆኑ የተነሳ አንዳንድ ለእሳቸው የሚሆኑ ፕሮግራሞች ቤታቸው ቁጭ ብለው አይምሯቸውን ዘና እንዲያደርጉበት በጠየቅነው መሰረት እነ ኤፍራታ እነ ኢልፋሪዳ ሁለቱም አንድ ቤተሰብ ልጆች ናቸው። እድሜያቸው ወደ 16 ዓመት ሲገባ ሲያከብሩ ማለት ነው። ይኸው እንደምትመለከቱት ለማማ ጸሐይ ቴሌቪዥን እስከ ዲሹ ገዝተን ልደታችን ብናከብር ይሻላል በማለት ደስ በሚል ሁኔታ ልደታቸውን እያከበሩ ይገኛሉ ማለት ነው። ኤፍራታና ኢልፋሪዳ ይባላሉ። እንኳን ተወለዳችሁልን፣ እንኳን ለ16ኛ ዓመት የልደት በዓላችሁ አደረሳችሁ አደረሰን፣ እንኳን ተወለዳችሁልን። እንግዲህ ልደት ሲከበር በብዙ ቸበርቻቻ ነው። ግን ደግሞ እነዚህ ልጆች ደግሞ ለምን እንደዛ ከሚሆን አቅመ ደካማ እናቶችን አባቶችን በማገዝ ቢሆን ይሻላል በማለት ለማማ ጸሐይ ቴሌቪዥን እስከነ ዲሹ በመግዛት ማማ ጸሐይን አስደስተው ልደታቸውን እያከበሩ ነው። እነ ኤልፍሪዳ እነ ኤፍራታ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ይህን ያስተባበረው ቤተሰቦቻችሁም የተባረኩ ናቸው። በጣም እናመሰግናለን። እግዚአብሔር ይስጥልን። Thank you.
ማማጻይ እንዴት ነው? ደስ ብሎታል? ተሰምቶ ምን ተሰማውት? ምን ይጠየቃል? ደስታ ፍንቅቅል ነገር ገኝ ነው ወገናው እልሚስታች። አው እግዚአብሔር ይመስገን። ተለፍሽን ገብቷል። ልክ ተለፍሽን ገብቷል። ምጣር ገብቷል። ጤፍ ገብቷል። ጤፍ ገብቷል። ማማጻይ እንዴት ነው? ደስ ይላል አይደል? አው ይሄው ወደ ሶቪየት ይሄዱ ቴሌቪዥን ለማየት ቁጭ ብለው እንደሚቆዩ ሳምቼ ነበር። የውሱን በማስተላለፍ እነ ኤፍራታና እነ ኤልፈሪዳ ሁለቱም ቤተሰብ ናቸው። ካንዲያንድ ቤተሰብ አባል ናቸው። እግዚአብሔር ይስጥልን በሉልን። በጣም እናመሰግናለን። ምስጋናችሁን የብረስን ሶስ ያግልን በሙሉ እንዲያላችሁ ደኔ ያሰባችሁ ተሙሉ ያሰብልኝ ይሰባላችሁ ወገኖቼዋ ኑሩልኝ የብረትን ሶስ ያርጋችሁ እርሚያችሁንም ኑሯችሁንም ያሰባችሁት ሙሉ ይበልላችሁ ሁሉንም ነው ያው ሰው የሚመጣው ነው ያለው እንዲያጥቃኝ ተዘበረ ኮራሎ ወገኔዋ Thank you.